ያልፋሉ ዘመናት። ዓለሜን የመውደድ የመኖሬ ትርጉም አንቺን በማግኘቴ ተፈጠርኩኝ ዳግም። ባስተሳሰብ ሙሉ ሲቀጥል ከውበቱ አሟልቶ ሰጥቶሻል ሁሉን ከየአይነቱ። እጅግ የሚደንቀኝ እጅግ የሚደንቀኝ ሁልጊዜም ፍቅር ነሽ የማትጠገቢ። ለተራበሽ ልቤ ቃልሽ ነው መጋቢ። ለሰከንድ አትጥፊ ሁኚ ካጠገቤ። የፍቅርሽ መዓዛ ዕጣን ነው ለልቤ። ቃላት በማይገልጸው በእያንዳንዷ ዕለት ከትላንቱም ዛሬ ላንቺ ያለኝ ስሜት ይጨምራል ፍቅሬ። ቀን ቀንን ሲተካ ጊዜያትም ሲነግዱ እጅጉን ይልቃል ልቤ አንቺን መውደዱ። እናም የኔ ቆንጆ ገና እስኪገርምሽ ልኩም እስኪጠፋሽ የነገው ይበልጣል ዛሬን ከመወድሽ። ሳቅሽ ድምቀቴ ነው ደስተኛ ሁኝልኝ። ለአንዴም ሳትከፊ እልፍ ዓመት ኑሪልኝ። እስከ ዕለተ ሞቴ በልቤ ውስጥ አለሽ። ያልፋሉ ዘመናት እንዲህ ያፈቅርኩሽ። ይቅር በቃ ተውኩት። አፈቀርኩሽ ብዬ ሺህ ጊዜ አውርቼ አንድም ቀን አላውቅም ከልቤ ረክቼ። ልነግርሽ ብመኝም ምን ያህል ብለፋ አጣው የሚገልጽልኝ የውስጤን በይፋ። ስለዚህ የኔው ካወራውሽ ይልቅ ያልነገርኩሽ በስቶ ፍቅርሽ ካስጨነቀኝ ልቤ ብዙ ቀርቶ። የኔንም ካላወቅሽ ልኩን የማፍቀሬ ላንቺም ካላገኘው ስያሜ እስከዛሬ። ልለፍ በዝምታ ይቅር በቃ ተውኩት። እልፍ ነው ሐሳቤ ላንቺ ያለኝ ስሜት። አጣሁለት ስፍር የልቤን ለመጻፍ ፍቅሬን ለመናገር ስሜቴን ለመግለጽ ፊደላት ብቀምር ልብ ያረካ አለ እፎይታ አላገኘም። ከዝምታ በቀር የሚሻል ቃል የለም። በሄድኩበት ሁሉ ስምሽን ባነሳ በእያንዳንዷ ሰከንድ ስላንቺ ባወሳ። መቼ ይበቃዋል የማይጠግብ ሻፌ ስላንቺ ልቤ ላይ በውብ ስምሽ ጽፌ። ሰርክ አዲስ ነሽ ለኔ ሁሌም ተናፋቂ የመኖሬ ትርጉም ሕይወቴን አድማቂ። በፍቅር አሸንፈሽ ያደረግሽኝ ብርቱ ለልቤ ማደሪያው አንቺ እኮ ነሽ ቤቱ። ከቃላት በሚልቅ ሁሌም ወድሻለሁ ያንቺ ነኝ ዘላለም ምርኮኛ ሾኛለሁ። በውስጤ ቢኖርም እጅግ ብዙ ፍቅር ለመውደዴ ቃል ልክ አጣሁለት ስፍር። ያምራል ባንቺ ፍቅር። ፍቅር ነሽ ዓለሜ ሁሉን በእውነት ገዢ ሳይሆንም አልቀረ ከሱም የምትበጂ። በውስጤ ያለውን ማፍቀሬን በሙሉ ሳውራ በውልም አይገልጸውም ቃሉ። አንደበቴ ታስሮ ፍቅሬ ቃል ያጠረው ከምነግርሽ በላይ ብወድሽ እኮ ነው። ብቻ ግን ልንገርሽ ለእኔ የተሰማኝን ባፈቀረ አንደበት ውስጤ የሚለኝ ባይገኝ ነው እንጂ ቃል ልኩ ባይጠፋ ለአንቺ ሚሆን ካለ ብዙ ዓመታት ልልፋ። መውደዴ ይለያል ከሁሉ ያስበለጠ ነፍሱንም ሳይሳሳ ለአንቺ ሲል የሰጠ። አላወዳድርም አንቺን ከሌላ ሰው ፍቅርሽ መች ተገልጾ ሲበዛ ልዩ ነው። አቤት ያለው ለዛ በውብ ቃል ሲነገር ሲጠራ በስምሽ ያምራል ባንቺ ፍቅር።